ሰላም ጤና ይስጥልኝ እንደምን አላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም አላችኋለሁ እንግዲህ በፊታችን ባለው ሐሙስ አዲስ አበባ የቤተ ክርስቲያኒቱ አጥቢያ እንደተጀመረ ሁላችሁም ታውቃላችሁ በዛ በጣም ብዙ ሰዎች ተፈውሰዋል ተጽናንተዋል እግዚአብሔር ልጅ ኢየሱስ ክርስቶስ ለብዙዎቹ መጽናናትን ለብዙዎቹ ፈውስ ለብዙዎቹ ቀንበር መሰበር ምክንያት የሚሆን የመንፈሱን ኃይል በዛ ሲገልጥ ነበር አስደናቂ ፕሮግራም ነበር ስለዚህ በፊታችን ሐሙስ ትልቅ ፕሮግራም አለ ይሄ ፕሮግራም መራራነቱን ሁሉ ከህይወታችሁ ለማስወገድ እግዚአብሔር አምላክ በትልቅ መለኮታዊ ቅባት የሚንቀሳቀስበት ልዩ ፕሮግራም ነው በጤንነት ምሬት ውስጥ ያላችሁ በትዳር ምሬት ውስጥ ያላችሁ በአገልግሎት በስራ በቢዝነሳችሁ የመረረ ነገር ያላችሁ እግዚአብሔር አምላክ ምሬታችሁን ሁሉ ከህይወታችሁ የሚያወጣበት ትልቅ የመለኮት እጅ የሚንቀሳቀስበት ልዩ ፕሮግራም በዚህ ፕሮግራም ሁሉ ጊዜ እንደምናረገው በጨው ጸልያል የእግዚአብሔር ቃል ሲናገር ኤልሳ በዛች በኢያሪኮ ምድር ላይ ያለውን የምድሪቱን መርገም ለመስበር ጨው አምጡልኝ this is prophetical እግዚአብሔር ይባረክ ጨው አምጡልኝ አለ ጨው ጨመረ ከዛን ቀን ጀምሮ እስከ ዛሬ ድረስ የምድሪቱ ጭንገፋ ተሰበረ መራራ ነገር ከህይወታችሁ ለማውጣት እግዚአብሔር አምላክ በጨው ጸልይ ብሎኛል እግዚአብሔር አምላክ ስሙ ይተባረክ ስለዚህ አይ ስፕሪንክል ያ የምረጨው ጠብታው ውሃው በላዩ ላይ ያልረፈበት ሰው ከየትኛውም ነገር እግዚአብሔር አምላክ ያሳርፈዋል መራራነትን ከህይወት ይወጣል ስለዚህ ቀንበራችሁ ይሰብራል HIV ካንሰር የተለያየ በሽታዎች በኢየሱስ ክርስቶስም ከላያችሁ ላይ ይነቀላሉ አጋንንቶች ከላያችሁ ላይ ይወጣሉ የድግምት ስራ ይፈርሳል የመተት የጥንቆላ ስራ ይፈርሳል በላያችሁ ላይ በማታቆቱ ሁኔታ በድግምት በትብታብ የታሰራችሁ ሰዎች ህይወታችሁ ለምን ሜስ ውስጥ እንደገባ ያልገባችሁ ሰዎች እኔ ጋብዣችኋለሁ የዛን ቀን እግዚአብሔር አምላክ በህይወታችሁ መፈታት ያደርጋል እግዚአብሔር ይባርካችሁ በዛ ፕሮግራም ላይ እንገናኛለን ተባረኩ ሐሙስ ከማለዳው 1 ሰዓት ጀምሮ በአዲስ አበባ ብራንች እንገናኛለን እግዚአብሔር አምላክ ይባርካችሁ ተባረኩ ጋድ ብሌስ ዩ ሻሎም የእግዚአብሔር ቃል ሲናገር በሁለተኛ ነገስት ምዕራፍ 2 ከቁጥር 19 እስከ 21 እንዲህ ይላል የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታዩ የዚች ከተማ ኑሮ መልካም ነው ውሃው ግን ክፉ ነው ምድሪቱም ፍሬዋን ታጨነግፋለች አሉት እርሱም አዲስ ማሰሮ አምጡልኝ ጨውም ጨምሩበት አለ ያንንም አመጡለት ውሃውም ወዳለበት ምንጭ ወጥቶ ጣለበት እግዚአብሔር እንዲህ ይላል ይህን ውሃ ፈውሻለሁ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ ይላል በፊት ይሰራ የነበረ ያው ጌታ መንፈሱ ዛሬም እርሱ ቀብቶ ባስነሳቸው ባሪያዎች ይሰራል እግዚአብሔር አምላክ ያኔ እንደተናገረው ዛሬም በጨው ብዙ ታምራቶች ሲደረጉ የብዙዎች ምስክርነትን አይተናል የመጀመሪያ ልጅ ተታመማለች ቢያንስ በየሁለት ወሩ በየ ይዚያቱ ተወድቃለች ስትወድቅ ደማነስ ላይ ይሏታል ሁሌ ተወድቃለች ግን ምንም ለውጥ የለም እንደ ስልስ ነገር ምግብ ሰርቼ ከዚህ ወሰርኩ ጨው ነብዬ በዛ ሰራርቼ ይላት ሁላት በላች እንግዲህ በየ3 ወሩ ታይሞላ ነው የምትወድቀው አሁን ግን ይሄው 7 ወሯ ነው መውደቅ ምን የለ 2 ወር አካባቢ ላይ ሹራብና ጮ ዘይት ከዚህ ወስጄ ነበር ያን ከወሰርኩ በኋላ ባለቤቴ ብዙ ታምራቶች ሲሆኑ አይቻለሁ ስለዚህ ይሄንን ቅመሽ ያልኳት ስነነሳ ለልት እባብ ነው ወጣባት ሐሙስ ከማለዳው አንስቶ ሙሉ ቀን በጨው የሚጸለይበት እግዚአብሔር አምላክ በባሪያው አልፎ ድንቅና ታምራትን የሚያደርግበት ልዩ ጊዜ ነው በማንኛውም ነገር መራራነት ያለባችሁ ሁሉ መራራነትን እግዚአብሔር አምላክ የሚያጣፍጥበት ልዩ ጊዜ የፊታችን ሐሙስ መስከረም 7 2014 በቤተ ክርስቲያናችን በመገኘት ይህንን ድንቅ አገልግሎት ጊዜ ይካፈሉ አድራሻችን አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት በዚያን ዕለት እግዚአብሔር ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው ነቢይ ደረሰላቀው እናንተን በታላቅ መገለጥና ቅባት ያገለግላል እግዚአብሔር እዚህ ቦታ ያደረገልን ከጠላት ስራት ነው እግዚአብሔር ከማላየው ነገር እግዚአብሔር ታድጎኛል እሱ ምን አረከው ዘመኑን በላው በላው በቀን 8-10 አመት ይለፋል በቀን ዝም ብሎ ዜሮ አረከው ይሸከማል ከአረብ ሀገር የመጣ 47000 ብር በላን ይፈጭ በላው እና ባዶ አረከው
አላገኘሁትም የት እንደሄደ አላቀም እኮ በዚህ ቲቪ ቻናል ምትመለከቱ ወደዚህ ተጋብዛችኋል ኑ ይሄ ሰው የተባረከ እግዚአብሔር የቀባው ሰው ነው ኑ ትጎበኛላችሁ እንደወደቃችሁ አትቀሩ ኑ ከደመለታሙ ስለተዛሁኝ እግዚአብሔር ሰው ልጄ ባሌን ታስረውኛል በማያውቀው ነገርና እንትን በልልኝ ስለው እሺ ባልሽ ይወጣል ብሎኝ እኔ ከዚህ ስወጣ ይዤ ሄድኩኝ በሶስት ቀን ይወጣል እንዳለኝ ነው ባለቤትሽ ነው ታስሯል እኔ ዛሬ ጸልያለሁ እግዚአብሔር ልኮ ይመጥቻለሁ ምክንያቱም አንቺ ገንዘብ እየተቸገረሽ ነው አሁን ምንም አይነት ፋይናንስ እየቸገረሽ ነው ምታረጉ ግራ ገብቶሻል ምክንያቱም ይሄ ሰው ታስሯል አሁን ዛሬ ቃል አወጣለሁ አሜን አሜን ትያለሽ አሜን እግዚአብሔር አምላክ አሁን መልአኩን እስር ቤት ልኳል አሜን ይፈታል አሜን አሜን እግዚአብሔር አምላክ ቤትሽ አስገብቶ ያያለሁ አሜን